أسينابل أسيناغناي يوه أسينابل أسيناغناي إبلان إنغريب التنال كودوا بالا بيتيغا مالتنو ونقوانا درسات شو لملاو إتوبياو يان أهتوان دمو تشاكشن إننا تابازو تشاكشن كل لاتشنم إنغريب أجو زماني سلام يفكر يدستا يون لنزلت مال كامن يو تشاكشنو إنغريب يو بس الدات لين بنوهنم يا وبعلاقتنا النكبر علنا إن دفن لجن يا وعجرة كل لينو كل نشاهم أصلاً تنيالو أشاتش شوية طبعاً عندما متابس بس وعجر نكبر علنا جن وعجرة كل لينو تنيالو نا بس كي أنتم قانا درساتو قانا درساتو شو كمان تاتش لا بدان تاتش لا يسوع كريستوس لدات بقى كل تشوف السلام من الله أنت قد يسر الرأينا أدرو اللي زيبك أي كاميرا إلا لا معنو هون كمانو ስደት ላይ በአግራችን ላይ ማናከብረውን ያህል በፍሪደም ማናከብረውን ያህል ቢያንስ በስደት ላይ ያከበረን ያለ ነው እግዚአብሔር መስገነ ሀገራችንም ያሉ ኢትዮጵያውያን በሰላም በደስታ የሚኖሩበት ዘመን ይምጣ ነው ምንለው መንግስዜ ማለት ነው ለምን ይሄ ዘረኝነት ከዘረኝነት ወጥተን ከሃይማኖት ልዩነት ወጥተን ምንድነው ሃይማኖት የግል ሀገር የጋራ በሚለው ይዘን ሁላችንም እንደዚህ ተፋቅረን ምንኖር በቃ ሙስሊም ክርስቲያኑ ሳንል እንደ ድሯችን ልክ እንደዚህ በአላህ ሲመጣ የክርስቲያን ምግብ ለብቻ የሙስሊም ምግብ ለብቻ ተብሎ እንደሚዘጋጀው ያ ዘመን ነው እናፈቀን ወነት ወነት ለመናገር ያ ዘመን እንዴት እንደሚናፈቀ ለምን ዘር ምንለው ነገር ይዘነው አንሄድም ነገ ሟች ነን ይዘነው ለማንሄደው እንደዚህ በፍቅር በደስታ ይሄ ጊዜ ይሄ እድሜያችን ይሄ ፈጣሪ ሰጠን እድሜ አይደለም ለጸብ ይቅርና ለፍቅር እንኳን ጊዜ የለንም ونت ለመናገር ስለዚህ እቺን የሰጠነን እድሜ ምን አለበት በፍቅር እንደዚህ ዘናፈታ ባህላችን ደሞ የኢትዮጵያ ባህል ከሌላው ዓለማት ለየት የሚያደርገው ምንድነው የየራሱ የሆነ ባህል አለ የየራሱ አይዎ የሚሰበስበንም ነገር አለ ትክክል በአልባሳትም ብትቆም በቋንቋ ብቻ ይሄ ቋንቋ ልዩነታችንን ያኔ ቢያንስ የቱሪስት መሰብ ማድረግ እንችላለን እኮ ፍቅር ቢኖረን አገራችን ለኛ አልጠበበችንም እነት ለማናገር እዚህ ምን ከመንኖርበት አገር በካርታ ውስጥ ሄዳችሁ እንኳን ብታዩት ልዩነት አለው የኢትዮጵያ ስፋቱን ተውት ምንድነው ያጣ ነው ፍቅር እዚህ ሰው ሀገር ላይ ግን ካርታ ላይ ብታዩት እቺ ሀገር ያለንባት ነጥብ ናት ብታዩት ግን ፍቅር አለ አይደለም ፍቅር የራሳቸውን ተውትና አሁን ያለ መንግስት ነው አይደል ያሉት እንዲሆነው እንኳን እየኖሩ የተለያዩ የዓለም መንግስት የዓለም ህዝብን ስደተኞችን አብሮ ያኖራሉ ከዜጋ ውጪ እኛ ግን አይደለም የውጭ ዜጋ ልናኖር ይቀርና የራሳችንን ዜጋ እየገደልን ነው የራሳችንን ዜጋ እያባረርን ነው በምን ብትሉኝ በዘረኝነት ትላንትና አባቶቻችን ምናምን ምሁር ምናምን ተብለው የሚመጡ የተቀመጡ በየሚዲያው የሚመጡ የሌለ ያልተጻፈ ታሪክ ምን ይያሉ እየመጡ ይቀደዳሉ ያንን ነገር እንሰማና ከዛ በኋላ እሺ ይሁን እሺ ይሄ ታሪክ እኮ ያለፈ ነው አይደል እንዴ ባለፈ ለምድ ነው በትናንትና ማንነት እኮ ወላሁን መኖር አንችልም ስለዚህ ቢያንስ ዛሬ ነው ያለውን ነገር እንኳን ለማብረቅ በተለይ እንደዚህ ሚዲያ ላይ ምናምን ያላችሁ በጣም ነው የሚገርመኝ ነው አላሊሌ ሌላ ሀገር ያለን ብዙ ነገሮችን እናቃለን ያኔ ምሽ ላይ በላይ የሆነ ነገር መጨማመር በቃ ያለፈ ነገር ያለፈ ነው ብሎ በሚዲያችሁ ጥሩ ነገር ማስተላለፍ ሰው እንዳንጋጭ እንዳይጋጭ አገር ቤት ያሉት ያኔ እኛስ እሺ ከሀገር ውጪ ነን ለምን ብለነው ያሉትን ሀገራችን ሰዎች እናስጨርሰው ያኔ ምን እንጃ ትንሽ እኛ የተሻለን ብየን ማስበው ግን እናንተ ማንዳንድ አላችሁ ሚዲያ ላይ ያላችሁ አሁንም እንደዛው ዘረኝነት ያዛችሁ የሆነ ነገር እንደዚህ ትብትብ ያለ ነገር አለ ያኔ እግዚአብሔር ይሁንን
ሁሉም አንድ ሁላችንም ሰላም ካልሆነ ኢትዮጵያ ውስጥ እኔ የበላይ ነኝ ብለህ የምትኖርበት ሀገር የለም በፍጹም ሊኖርም አይችልም ለምን በተለይ ሁላችንም አንድ ነን ማንም ሁለተኛ ዜጋ የለም ስለዚህ መንግስትንም ደግሞ የሾም ነው እኛ ህዝቦች ነን አይደል እንዴ ማገልገል ሊያገለግለን የመጣው እኛ ነን ህዝቦችን ነው ነገር ግን አሁን እየሆነ ያለው ነገር ቢያንስ በስደት ያለ ነው እስኪ ንገሩኝ እስኪ በአላስ ሲመጣ ቤተሰቦቻችሁን የምትናፍቁ ብዙ አላችሁ በተለይ በየአረብ ሀገራት ያላችሁ ወረቀት የሌላችሁ በውጭ የምትሰሩ ቤተሰቦቻችሁ እየናፈቋችሁ ምናምን መሳፈር አቅሙን ያጣችሁ አላችሁ እንግዲህ እግዚአብሔር ባላችሁበት እንግዲህ በዓላትን በደስታ ማሳለፍ ብቻና ብቻ ነው ያለን አማራጭ ለምን ፈጣሪ ያለው ነው የሚሆነው ሁልጊዜ ምን እኔ በፈጣሪ በጣም ትልቅ እምነት አለኝ ለሀገራችንም ደግሞ ከፈጣሪ ውጪ ምንም ነገር መፍትሄ የለንም በቃ መፍትሄ የሚባል ነገር ወደ ፈጣሪ መጮ ብቻ ነው እንጂ በመድር ላይ ያለውን ኃይልማ በፍጹም እኛ ሰዎች ልንችለው አንችልም ለምን እኛ ህዝብ ነን በርግጥ ነው በየትኛውም ዓለማት ህዝብን ያሸነፈ መንግስት የለም ያው በህዝብ እጅ ነው የሚወድቀው እንደ ጋዳፊ እንደ ምናምን እንዳያችሁት ማለት ስለዚህ ቢያንስ እንኳን ይሄ መንግስት አሁን ያለው መንግስት እኔ የምመኘው ከና በአለም በማስመልከት ቃል ቢገባልን በቃ እኩል መብት ተሰጥቶት ሁሉም ኢትዮጵያዊ እንደ ድሯችን ክፍለ ሀገር ሄደን መዝናናትም ይሁን ቤተሰብ ጥየቃ አሁን እኮ የለም እንደሚሄድ የለብቴ ዲበ መንገር ላይ ያው ስንት ነገር አለ ያን አንገር ቢትራሱ ስለደውል ማዘርጋ ምናምን በቃ አስቸጋሪ ነው በጣም ያው እኔ ድሬዳዋ ስለሆንኩኝ ከድሬዳዋ አዲስ አበባ ማስተሽ ነው እንደበላሹ ምንድነው ጮክ በያ ከዚህ በላይ እንዴ የሆነ እኮ ነው ለኔ ነው እንዴ በጆሮ ነው ላይ ንገሪኝ እኔ ነግራቸዋለሁ ጮክ ብዬ ንገሪ እኔ ያው የድሬዳዋ አዲስ ስለሆንኩኝ ያስቸኝ ነው ያሰራኝ የድሬዳዋሊ ስለሆን ካንዳንዴ ያው እኔ ድሬዳዋሊ ስለሆንኩኝ የማዘርጋ ምናምን ሳወራት ትንሽ ችግር አለ ያኔ መመላለስ ምናምን ነገር ያኔ ከሀገር ቤት ከአዲስ አበባ ምናምን ያኔ ትንሽ አስቸጋሪ ነው እና ያው ይመልስልን የድሮውን ፍቅር እውነት እውነት በስማ ምንም ነገር በቃ እኔ እዚህ አሁን እዚህ አገር አረብ በቃ ተሰብስቤ መቀመጥ ጀመርኩኝ ያኔ አገር ቤት እንዳደጉት ድሬዳዋ ታውቃላችሁ አሪ እንደዛ ዝም ብለን ነው ዛምቤት ምናምን በፍቅር ያደግልች እዚህ ስመጣ አንዳንድ ልጆች አሁን የተቀረጹ በዘረኝነት በመናምን ሌላ ነገር ስላሉ አሁን በቃ ከሰው ማይስፈልገኝም ቢይ ከራሴ ጋር ይገባለኝ ይገባል በጣም ጭሱ ነው አብዝተሽ ነው ፊታችን መጣ ያለው ኧረ አታጭሹ ይያልኩኝ በአለም በማስመልከት ብለሽ እዚህ ይሁን ብቻ ዋናው መልእክታችን ነው ዋናው ነገር ችግር የለው ማኪያቶ መስለናል አጤ ምን ታው ቀይ ነኝ ታይ የተደረገ ቡና ምን እናድርግበት ታዲያ ያ አባቴ እግዚአብሔር እኔ ማን ጨስ ብለው ደግሞ ቤተሰቦች እንዲያው ብዬ ነው አባቴ ምን ብላ ጨስ ብለው ይወላ እና ይሄን ይመስላል ያው እኛ ምንለው ሁላችንም ፍቅር ሆነን እንኖር ነው መልእክቱ እንጂ ሌላ ነገር አይደለም እኛ የትኛውም የብሄር ደጋፊ አይደለንም የትኛውም የፓርቲ አባል ደጋፊ አይደለንም ወላ አክቲቪስት አይደለንም እኔ በፍጹም ከመጣለው አንዱ ይሄ ነው ፖለቲካና እኛ እና አንገናኝ ስለዚህ ግን ቢያንስ እንኳን ሀገር አለንና ሀገራችን ሰላም ስትሆንልን እኛም በስደት እዚህ ድሚያችንን ምንፈጀውን ሄደን ሀገራችን ላይ የሆነ ነገር እየሰራን እንኖር ነበር ገባችሁ ነገር ግን ያለው ነገር የሚያስፈራ ነው እንደምታቁት ነው አይደለም ተውትና በበዓል እንኳን እኮ ብንሄድ ራሱ ተሳፍረን ስጋላን በራ ነው ያህያ ስጋያ እንደዚህ መጥቼ ደሞ አሰሬ ለርገጥ እንዴ ያህያ ስጋውን መጥቼ ታለ ሆን ታታታ ቢወዷል አላስሙ ወይ ነገር የለፋ ኢትዮጵያ ስንል አንበላም ስጋ አዎ ሶአሚ ነን ስጋ አንበላም እንደዛ ነው ወይ ወይ ፍየልን ፍየል አዎ በፍጹም ይሄ በተለይ በእንትኑ ራሱ ቢመጣ ነው እንጃ በስማ አረ የሆነ ፎቶ አይቼ ከእንትንነታቸው የተነሳ ስጋ ቤቶች አሁን እየለጠፉ ነው የሚገርምሽ ነገር ምንድነው የበሬ ስጋ ድሮ እና ቃልን ከቄራ እንደዚህ ሲመጣ ጭራው ምናምን የለም አሁን ስጋ ቤቶች ሁሉ የሆነ ፎቶ አይቼ ቆይ ካለዚህ ጋር አግላቻለሁ ጭራውንም አብረው ሰቀሉት ይሄ በሬ ነው አህያ አይደለም እግዚአብሔር እና ደግሞ ታው
እንደዚህ ምን እንትን ብሏል እንደገና እሱ አህያውን በተመረገ የዚና ከነጭራው ነው የሚሰቀለው እናቴ አይ ይሄ በሬ ነው ግዴላችሁ አህያ አይደለም ብሉ ነው ግዙ አይ የኢትዮጵያ ወይኔ በነገራችን ላይ አህያ ስጋ መብላቱ አይደለም እኔ አሁን የዚህን ያህል የሚያስደነግጠን አይደለም ለምን በይ አሁን ከሚደረገው አንጻር ኢትዮጵያ ላይ የአህያ ስጋ መብላት እኮ ማለሽ ቻይናዎችም ሰው ሆነው ነው የሚበሉት እንደኛው ሰው ናቸው ነገር ግን ሰውን እየበላ እኮ ነው ኢትዮጵያ ውስጥ አሁን ሰው ዜጋውን እየበላ ነው ይሄ ዝም ብሎ እንደዚህ ስጋ መብላትን ብቻ እንዳትቆጥሩ ለማመት መግደል እንዴ በስማ እንመለስ ጎበዝ እንመለስ በእናታችሁ እቺ ዘመን አላፊ ጠፊ ናት ለመጪው ህይወታችን ነው እንጂ ማሰብ ያለብን በቅጽበት ምን እንደምንሆን አናቀም አሁን ከዚህ በኋላ ምን እንደሚያጋጥመን አናቀም በአምላካችን እጅ ነን ያለነው ሙስሊም ሆናችሁ በአላህ እጅ ነን ያላችሁ ስለዚህ ምንም ለማንፈጥረው ነገር ከኛ እንዴ እኔ እንኳን አንዳንዴ ሳስበውና እግዚአብሔር እቺን እስተንፋሳችንን ነው እንዴ ቢወስደው ስላለው በቃ እቺ ምን ተናፈዘው ይሄ ኃይል ምን ተጠቀመው ነው ምን ገለው ምራ እቺን እስተንፋስ የሰጠነን በነጻ ያውም ሆስፒታል ስትገቢ ኮታመሽ ያቺን ንፋስ እኮ ስንትና ስንት ብር ነው ጌታ አምላካችን እቺን በነጻ ሰጥቶ ነው እንዴ እቺን ወሰድ ቢያደርግ እናቴ ትሙት በቃ ደቂቃን ቆይም በቃ ባይ ባይ የምን አቅም የምን ምናም የምር ሁሉ ጊዜ ያላችሁ የለ ሴት ልጅ የሌለችበት ቤት በቃ አሽዋ ላይ ያለ ቤት ነው አላልኳችሁ ያ ማለት ነው በእውነትኛ ያለ ሴቶች እኔ ማና እኔ አመኛለሁ እኔ ሌሎቻችሁ ልትቃወሙ ትችላላችሁ ነገር ግን እኔ በግሌ ያለ ሴት ብላ ባዶ ነው ብዬ ነው ማምነው በቃ ሙሉ ነው ታረጋለሽ ታቃለሽ ሙሉ በቃ እውነቴን ነው ማለት በተረፈ ባይ ባይ